ሰላም እንዴት ናችሁ የቻናሌ ቤተሰቦች? ዛሬ የምናየው የፒችትሪ አካውንቲንግ ሶፍትዌር ፊቸሮችን ነው። ፒችትሪ አካውንቲንግ ሶፍትዌር ተጠቅመን ካምፓኒ ክሬት ልናደርግ እንችላለን። ክሬት ካደረግን በኋላ ዲስፕሌይ የሚያደርግልን ፔጅ አለ። ያ ማለት ይህን ፔጅ ማለት ነው። እዚህ ፔጅ ላይ ሜኑ ባር አለ። ሜኑ ባር ላይ ያሉ ሜኑዎችን ቤዚካሊ ሂሳብ በምንሰራበት ጊዜ ቶሎ የምንጠቀምባቸውን ወይም አብዛኛውን ጊዜያችን የምናሳልፍባቸውን ሜኑዎች ላይ ያሉ ሰብ ሜኑዎችን ለማሳየት እሞክራለሁ። ለምሳሌ ፋይል ላይ ስንሄድ እዚህ እንደምትመለከቷቸው ፋይል ላይ ዲስፕሌይ የሆኑ ሰብ ሜኑዎች አሉ። ከነዚህ ውስጥ ቤዚካሊ የምንጠቀምባቸው ለምሳሌ ካምፓኒ መክፈት ብፈልግ፣ አሁን የከፈትኩት ኤቢሲ ትሬዲንግ ነው። ሌላ ካምፓኒ ካለ ያን ካምፓኒ መክፈት ከፈለግ ኦፕን ካምፓኒ ብዬ ፋይሉን በመምረጥ የካምፓኒውን ፕሮፋይል ፒችትሪ ላይ ሎድ ማድረግ ይችላሉ ማለት ነው። ሌላው አዲስ ካምፓኒ ክሬት ማድረግ ከፈለኩ እዚህ ጋር ኒው ካምፓኒ የሚለውን ክሊክ በማድረግ አዲስ ካምፓኒ ክሬት ማድረግ ይቻላል። ወይም የአዲስ ካምፓኒ ፕሮፋይል ማስገባት ይችላል። አሁን የከፈትኩትን ካምፓኒ መዝጋት ከፈለኩ ደግሞ ክሎዝ ካምፓኒ በማለት የፒችትሪ አካውንቲንግ ሶፍትዌሩ ሳይዘጋ ካምፓኒውን መዝጋት ይችላል ማለት ነው። ሌላው የአካውንቲንግ ሶፍትዌሩ ላይ የሰራ ነው የፋይናንስ መረጃ እንዳይጠፋብን ከፈለግን በቫይረስ ኮራፕት እንዳይሆን ወይም በተለያዩ ምክንያቶች ዳታችን እንዳናጣ ኮፒ ማድረግ ወይም ባካፕ ማድረግ፣ ሌላ ዲቫይስ ላይ ባካፕ ማድረግ ስንፈልግ ባካፕ የሚለውን ምርጥና ዳታውን ባካፕ ማድረግ እንችላለን ማለት ነው። ባካፕ ያደረግነውን ዳታ ደግሞ ሌላ ጊዜ ሌላ ፒሲ ላይ ወይም ሌላ ዲቫይስ ላይ መጠቀም ከፈለኩ ሪስቶር የሚለውን በመምረጥ ባካፕ ያደረኩትን ዳታ ወደ ፒችትሪ ዳውንሎድ በማድረግ መጠቀም እችላለሁ ማለት ነው። ሌላው ሜንቴን ላይ ስንሄድ ሜንቴን ሜኑ ላይ እነዚህ ላይ እንደምታያቸው ሜንቴን ሜኑ ላይ ያሉ ሳብ ሜኑዎች አሉ። እነዚህ ሳብ ሜኑዎች ተጠቅመን የአንድን ካምፓኒ ቢጊኒንግ ኢንፎርሜሽን እናስገባለን ማለት ነው። የአንድ ካምፓኒ ቢጊኒንግ ኢንፎርሜሽን የሚጀምረው ከቻርት ኦፍ አካውንት ነው። የድርጅቱን ወይም የካምፓኒውን ቻርት ኦፍ አካውንት እዚህ ጋር እንመሰርታለን ማለት ነው። ቻርት ኦፍ አካውንት የሚለው ጋር የካምፓኒያችን ቻርት ኦፍ አካውንት ወይም የሂሳብ መደብ መጠሪያ እዚህ ጋር እናስገባለን ማለት ነው። ከዛ ይህን ካስገባን በኋላ ከቻርት ኦፍ አካውንት ላይ ወይም ከቻርታችን ውስጥ ሳብሲዳይዝ መደረግ ያለባቸው አካውንቶች ካሉ ለምሳሌ ካስተመር በተመለከተ ወይም የድርጅታችን ካስተመሮችን መመዝገብ ከፈለግ የእነሱን ፕሮፋይል የእነሱን ቢጊኒንግ ኢንፎርሜሽን ማስገባት ከፈለግ ካስተመር ፕሮስፔክት የሚለውን ሳብ ሜኑ በመጫን በሚመጣው ኢንተርፌስ መመዝገብ እንችላለን ማለት ነው። ሌላው የድርጅታችን ቬንደሮች ወይም ሳፕላየሮች ለድርጅታችን ማቴሪያል ሊሆን ይችላል፣ ሌላም ነገር ሊሆን ይችላል የሚያቀርቡ ድርጅቶች ዝርዝር መመዝገብ ከፈለግን ቬንደርስ ላይ ፕሮፋይላቸውን እናስገባለን። ቢጊኒንግ ኢንፎርሜሽን ካላቸው ቢጊኒንግ ኢንፎርሜሽን እዚህ ጋር እናስገባለን። ሌላው የድርጅታችን ሰራተኞች መመዝገብ ከፈለግን ፎር ስፔሻሊ ለፔሮል ፐርፐዝ ኤምፕሎይስ ኤንድ ሴልስ ሪፕሬዘንታቲቭ የሚለው ጋር ክሊክ በማድረግ በሚመጣው ኢንተርፌስ እንመዘግባለን። ሌላው ፔሮል ጋር የተገናኙ መረጃዎችን ማስገባት ስንፈልግ ፔሮል ላይ እንገባለን። ሌላው በጀት ዲፋይን ማድረግ ካስፈልገን በጀት የሚለውን ክሊክ በማድረግ በሚያመጣልን የበጀት ላይን ላይ የምንፈልገውን በጀት ዲፋይን ማድረግ እንችላለን። ሌላው ኢንቨንተሪን በተመለከተ ወይም ቆጠራ የምንለውን እዚህ ጋር እናስገባለን። ሌሎችም ለምሳሌ የጆብ ኮስት በተለይ
የፋብሪካ የአንድን ፋብሪካ ሂሳብ መስራት ከፈለግን የእነዚህ ጆብ ኮስት ጋር የተገናኙ ቢግኒንግ ኢንፎርሜሽኖችን እዚህ ጋር እናስገባለን። ፊክስድ አሴት ጋር የተገናኙ መረጃዎችን እዚህ ጋር እናስገባለን። ሌላው የካምፓኒ ኢንፎርሜሽን መቀየር ከፈለጉ ለምሳሌ ኤቢሲ ትሬዲንግ የሚለው ስሙ ቢቀየር እዚህ ጋር መጥቼ ካምፓኒ ኢንፎርሜሽን ላይ በመግባት ስሙን ኤዲት ማድረግ ይቻላል ማለት ነው። ሌላው እዚህ ጋር የምናያቸው ዲፎልት ኢንፎርሜሽን የምናስገባቸው ስራውት ዘይር ወይም ስራውት በአካውንቲንግ ፔሪድ ሳይቀያየሩ የምንጠቀምባቸው ዲፎልት ኢንፎርሜሽኖችን እዚህ ጋር ሎድ እናደርጋለን። ለምሳሌ ከካስተመር ጋር የተገኛል፣ ከቬንደር ጋር፣ ከኤምፕሎይ ጋር፣ ከኢንቨንተሪ፣ ከጆብ ጋር፣ ከጀነራል ሌጀር ጋር የተገናኙ ነገሮችን እዚህ ጋር እናስገባለን። ሌላው ታክስን በተመለከተ እዚህ ጋር የታክስ ኢንፎርሜሽን ዲፋይን እናደርጋለን። ሌላው የሶፍትዌሩን ሴኩሪቲ ለማረጋገጥ ወይም ሶፍትዌሩ ላይ ክሬት የተደረገውን ካምፓኒ ሌሎች ሰዎች ያልተፈቀደላቸው ሰዎች እንዳይጠቀሙበት ከፈለግ እዚህ ጋር ዩዘር ኔም እና ፓስወርድ ክሬት በማድረግ ፋይላችን ወይም የፒችትሪ ካምፓኒን ሎክ ማድረግ እንችላለን። ሌላው ታስክ ላይ ደግሞ የምንመዘግበው በተለይ የካምፓኒው እንቅስቃሴ የምንመዘግበት ቦታ ነው። የካምፓኒ እንቅስቃሴ የሚመዘግበው በትራንዛክሽን ፎርም ነው። ስለዚህ ትራንዛክሽኖችን በሙሉ እዚህ ጋር የምንመዘግበው እዚህ ጋር ይሆናል ማለት ነው። እዚህ ጋር የምናያቸው ሜኒዎች ሳብ ሜኒዎች የተለያዩ የጆርናሎችን መመዝገብ የሚያስችሉ ናቸው። በሁለት ካታጎሪ ማየት እንችላለን። ስፔሻል ጆርናል እና ጀነራል ጆርናል ብለን ስፔሻል ጆርናል የምንላቸው አሉ። በአካውንቲንግ ፕሪንሲፕል ጀነራል ጆርናል እዚህ ጋር እንመዘግባለን ማለት ነው። ለምሳሌ ከስፔሻል ጆርናሎች ውስጥ አንዱ ሴልስ ጆርናል ነው። ሴልስ ጆርናል ሪከርድ መመዝገብ ስንፈልግ ሴልስ ኤንድ ኢንቮይሲንግ ላይ እንመዘግባለን። ካሽ ጆርናል መመዝገብ ስንፈልግ ሪሲፕት ላይ መጠን እንመዘግባለን ማለት ነው። ፔመንት ጆርናል መመዝገብ ስንፈልግ ወይም ፔመንት ሪሌትድ የሆኑ ትራንዛክሽኖች መመዝገብ ስንፈልግ ፔመንት ላይ እሄዳለሁ፣ ፔመንት ላይ ሄጄ መዘግባለሁ ማለት ነው። ሌላው በዱቤ ግዢ በምንፈጽምበት ጊዜ ፐርቼዝ ኤንድ ሪሲቭ ኢንቨንተሪ ላይ መጠን እንመዘግባለን ማለት ነው። እነዚህ አራቱ ስፔሻል ጆርናሎች ናቸው። አብዛኛውን ካምፓኒ የሚጠቀምባቸው የጆርናል አይነቶች ናቸው። ሌላው ከጀነራል ጆርናል ወደ ጀነራል ጆርናል ስንመጣ እዚህ ጀነራል ጆርናል ኢንትሪ የሚል አለ። ጀነራል ጆርናል ኢንትሪ ላይ መጠን ጀነራል ጆርናላችን መመዝገብ እንችላለን። ያ ማለት ነን ካሽ ትራንዛክሽኖችን እዚህ ጋር መጠን እንመዘግባለን ማለት ነው። ሌላው ኢንቨንተሪ ላይ አጀስትመንት መስራት የሚያስፈልገን ከሆነ ኢንቨንተሪ አጀስትመንት ላይ ክሊክ በማድረግ ኢንቨንተሪያችን አጀስት ማድረግ እንችላለን ማለት ነው። ሌላው ሪኮንሳይል የምናደርገው የባንክ አካውንት ካለን አካውንት ሪኮንሲሌሽን ውስጥ በመግባት ሪኮንሲሌሽን እንሰራለን ማለት ነው። ሌሎችም አሉ። ሌላው ሪፖርት ኤንድ ፎርምስ ላይ ስንሄድ ከቢግኒንግ ኢንፎርሜሽን ጀምሮ የድርጅታችን አክቲቪቲ ዘ ፎርም ኦፍ ትራንዛክሽን አስገብተናል። ከዛ የካምፓኒያችን ሂሳብ ፐርፎርማንስ ወይም የፋይናንሻል ፐርፎርማንስ ለማየት ስንፈልግ ሪፖርት ውስጥ ገብተን ሪፖርት እናያለን ማለት ነው። ስለዚህ የተለያዩ ሪፖርቶች አሉ። እነዚህ አካውንት ሪሲቨብል ካታጎሪ ውስጥ የሚገኙ የሪፖርት አይነቶች አሉ። አካውንት ፔብል ካታጎሪ ውስጥ የሚገኙ ሪፖርቶች አሉ። ፔሮል ካታጎሪ ውስጥ፣ ጀነራል ጆርናል ካታጎሪ ውስጥ፣ ፋይናንሻል ስቴትመንት ካታጎሪ ውስጥ፣ ኢንቨንተሪ ካታጎሪ፣ ጆብስ ካታጎሪ፣ እነዚህ ካታጎሪዎች ናቸው። በአንዱ ካታጎሪ ላይ ስንገባ ከሁለት እና ከዛ በላይ የሪፖርት አይነቶች ይኖራሉ። ስለዚህ እነዛን ሪፖርት አይነቶች በመምረጥ የምንፈልገውን ሪፖርት ጀነሬት በማድረግ የድርጅታችን ፋይናንሻል ፐርፎርማንስ ሜዥር ማድረግ ይቻላል ማለት ነው። ስለዚህ የፒችትሪ ሶፍትዌርን ተጠቅመን ከቢጊኒንግ ኢንፎርሜሽን ያ ማለት ቢጊኒንግ ባላንስ አስገብተን እስከ መጨረሻ ላይ አት ዘ ኤንድ ኦፍ ዘ ይር ሪፖርት ጀነሬት ማድረግ እስክንችል ድረስ መስራት የሚያስችል በጣም ፓወርፉል የሆነ
ሶፍትዌር ነው። ስለዚህ ይህን ሶፍትዌር በመጠቀም የዴይ ቱ ዴይ የማኑዋል ስራችን ኮምፒውተራይዝ ማድረግ እንችላለን ማለት ነው። የዛሬን ሌሰን ስለተከታተላችሁ በጣም አመሰግናለሁ። በሌላ ሌሰን እስከምንገናኝ መልካም ጊዜ